በመቀጠል የተከበሩ አቶ ዶጊሶ ጎና አመሰግናለሁ ተከበሩ አፈ ጉባኤ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ጥያቄዎች ምላሽ ለመስጠት በማከላችን ስለተገኙልኝ በጣም አመሰግናለሁ ጥያቄዎችን እንደሚከተለው አቀርባለሁ አገራችን ኢትዮጵያ የአርመኒዎችና የወንበዴዎች ዋሻ እንዳትሆን መንግስት የጀመረው ህግን የማስከበርና የህልውና ዘመቻ የካዲዮን የህዋት ቡድንን ለማስወገድ ለተሰጠውና እየተሰጠ ላለው አመራርና ለተገኘው ድል አድናቆታለኝ እንኳን ደስ ያለዎት ማለት ይፈልጋለሁ ክቡር ጠቅላይ ሚኒስትር እንዲሁም ለኢትዮጵያ ሉዓላዊነትና ለህዝቦቿ ክብርና ነጻነት ሲል መስዋዕትነት እየከፈለ ላለው የሀገር ኩራት ለሆነው ለጀግናው የመከላከያ ሰራዊታችን ዘላለማዊ ክብርና ሞገስ ይገባል ሲል በኩራት ነው ክቡር ጠቅላይ ሚኒስትር ሀገራችን ከባንዳው የህዋት ጁንታ ቡድን የሽብር ጥቃት ለመከላከልና ለመደምሰስ ብሎም የብልጽግና ጉዟችን በህገወጦች እንዳይደናቀፍ ለማድረግ የተወሰደውና እየተወሰደ ያለው ህግን የማስከበር እርምጃ እንደተጠበቀ ሆኖ የሚከተሉትን ጥያቄዎች ማንሳት እፈልጋለሁ አንደኛ ህገ መንግስቱና ህገ መንግስታዊ ስርዓቱን ለማፍረስ የጦር መሳሪያ ይዞ በማመጽ በአገሪቱ የፖለቲካና የግዛት አንድነት ላይ ወንጀል በመፈጸም በመከላከያ ኃይል ላይ ጥቃት በመሰንዘር እንዲሁም በአገሪቱ በተለያዩ አካባቢዎች በንጹሃን ዜጎቻችን ላይ ኢሰብአዊ ጥቃት ያደረሰውና የሀገር ክህደት ወንጀል የፈጸመው የህዋት ዘራፊው ቡድን እንደ ራቁ አይኤስአይኤስ እንደ ናይጄሪያው ቦኮ ሃራም እንደ ሶማሊያው አልሸባብ ለምንድነው በአሸባሪነት ያልተፈረጀው ሁለት በሰሜን እዝ የሀገር መከላከያ ሰራዊታችን ላይ አቅደውና አሲረው ጥቃት እንዲፈጸም ያደረጉና የፈጸሙ ከፍተኛ የጦር መኮንኖች ለፈጸሙት ከባድ የሀገር ክህደት ወንጀል ጉዳያቸው በሀገር መከላከያ ጦር ፍርድ ቤት መታየት ያለበት ሆኖ ሳለ በፌደራል ከፍተኛ ፍርድ ቤት እንዲታይ የተደረገበት ምክንያት ምንድነው ሶስት ካለፉት ሁለት አመታት ጀምሮ መከላከያ ሰራዊታችን ከፖለቲካ ጣልቃ ገብነት ነፃ ሆኖ ህገ መንግስታችንና ህገ መንግስታዊ ስርዓቱን መጠበቅ እንዲችል ለማድረግ ዘርፈ ብዙ የሪፎርም ስራዎች መሰራታቸው ይታወቃል ይሁንና አሁን በሰራዊቱ ላይ ጥቃት ለማድረስ ከዋናው መስሪያ ቤት እስከ ሰሜን እዝ ድረስ ከተሸረበው ሴራና ከደረሰው ጥቃት አንፃር ሲታይ በመከላከያ ሰራዊት ውስጥ የተሰራው የሪፎርም ስራ ውጤታማነቱ እንዴት መንግስት ይገመግመዋል አራት ከሃዲውና ባንዳው የህዋት ቡድን ካለፈው ሁለት አመታት ጀምሮ በተደጋጋሚ የህግ ጥሰት እየፈጸመ የቆየ ቢሆንም መንግስት ለሰላም ቅድሚያ በመስጠቱ እርምጃ ከመውሰድ ታቅቦ በትግስት ጉዳዩን ሲከታተል መቆየቱ ይታወቃል ይሁንና የመንግስት ትግስት አሁን የወንበዴው ቡድን ካደረሰበት ጥቃት አንፃር ሲታይ የመንግስትን ትግስት በመጠቀም ጊዜ ገዝቶ ለእኩይ ተግባሩ ለመዘጋጀት ምቹ ሁኔታ አልፈጠረም ይላሉ ማብራሪያ በሰጥበት አመሰግናለሁ አመሰግናለሁ በመቀጠል የተከበሩ ወይዘሮ መሰረት ጌታቸው አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ አመሰግናለሁ ክቡር ጠቅላይ ሚኒስትር በቅርሚያ ህግ ለማስከበር በአጭር ጊዜ የተሰራው እልህ አስጨራሽ ተግባር በመንግስቶና በመላው ኢትዮጵያ ሲጠበቅ የነበረው ድል በመሳካቱ እንኳን ደስ ያለዎት በመቀጠል የአማራ ክልል ሚሊሻ ልዩ ኃይል መከላከያ ሰራዊታችን ባስመዘገበው ድል ኮርተናል ጥያቄ እንደሚከተለው አቀርባለሁ አንደኛ በአሁኑ ሰዓት በሀገራችን በእናጡት ነካሾች እየተፈጠረ ያለው ክህደትና ትንኮሳ በህዝባችን ላይ ከፈጠረው የስነ ልቦና ጫና ባለፈ በበርካታ የንጹሃን ዜጎች ላይ የህይወት መስዋዕትነት ተፈጽሟል በመሆኑም ከህዋት ተፈልፍሎ የወጣው የጁንታ ቡድን ተልኮ የወሰዱት ካዲ የትግራይ ተወላጅ የመከላከያ ሰራዊት አባላት ተልኮን በተሟላ የህዝብ ወገንተኝነት በመወጣት ላይ የነበረው ጀግናው የመከላከያ ሰራዊታችን ህዝቡ ህዝቤ ነው ብለው እምነት ሰጥተው ተረጋግተው ባሉበት ሁኔታ ባላሰቡት መንገድ በጥይት ህይወታቸው እንዲያጡ ተደርጓል ስለዚህ ይህን ካዲ ቡድን በጦር ፍርድ ቤት ለመጠየቅ በመንግስት ምን ታስቧል ሁለት የሀገሪቱ ሰላምና ለመረጋጋት በመፍጠር ሀገር እንዲፈርስ ሌት ተቀን እየሰሩ ያሉ አጥፊ ቡድኖች ብሄር ተኮር የዘር ማጥፋት ጭፍጨፋ ላይ ተሰማርተው ያሉ ህዋትና ኦነግ ሸኔ መሆናቸው በተደጋጋሚ የተፈጠረው የጥፋት ድርጊት ለሁሉም አካላት ግልጽ በመሆኑ ምስክርነት አያሻውም ከዚህ አኳያ እነዚህን የጥፋት ኃይሎች በአሸባሪነት ወንጀል እንዲፈረጁ ለምን አልተደረገም ከዚህ ጋር በተያያዘ የዘር ማጥፋት ድርጊታቸውስ በምን የህግ አግባብ ተጠያቂ ለማድረግ ታስቧል ሶስት ጽንፈኛው የህዋት ቡድን ላይ የህግ የበላይነት ለማስከበር የተደረገው እንቅስቃሴ በአጭር ጊዜ ቢጠናቀቅም ቀደም ብሎ በባህር ዳር በጎንደር እና ኤርትራ ሮኬት በማስወንጨፍ ጉዳት ለማድረስ የሞከረና አሁንም መቀሌ ከተያዘች በኋላ ወደ ኤርትራ ያስፈነጨፈ በመሆኑ ይህን ድርጊት ለማስቆም የሚደረገው ጥረት ማብራሪያ ቢሰጥበት አመሰግናለሁ አመሰግናለሁ በመቀጠል የተከበሩ አቶ መስፍን መሸሻ አመሰግናለሁ የተከበሩ አፈ ጉባኤ እንደም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ አመሰግናለሁ ጥያቄን እንደሚከተለው አቀርባለሁ ሀገራችን በለውጥ ውስጥ ያለች በመሆኗ መንግስት ከሀገር ግንባታ ስራ ተነጥሎ በጸጥታ ስራ እንዲጠመድና በዚህም የሀገር እድገት እንዲስተጓጎል ለተቀን የሚማስኑ የጸረ ለውጥ ኃይሎች በሸረቡት ስራ መንግስት ተገዶ ወደ ህግ የማስከበር ተግባር መግባቱ ግልጽ ነው ይሁንና ውሻ በቀደደው ጅብ ይገባል እንዳይሆን ነገሩ መንግስት እነዚህ ነውጠኛ ኃይሎች በተነኮሱት ግጭት ትኩረቱ ተወስዶ የኢትዮጵያን እድገት ከማይፈልጉ ከውስጥም ሆነ ከውጭ ኃይሎች በትላልቅ አገራዊ የልማት ፕሮጀክቶቻችን ላይ ጥቃት እንዳይደርስ ያለውን ዝግጁነት ምን ይመስላል አመሰግናለሁ አመሰግናለሁ በመቀጠል የተከበረው ተዘውዱ ከበደ አመሰግናለሁ የተከበሩ አፈ ጉባኤ በቅድሚያ ክቡር ጠቅላይ ሚኒስትር ለሰሜኑ የሀገራችን ክፍል ደጀን በሆነው የመከላከያ ሰራዊታችን ላይ በውስጥ ካጂ ጠላት የተሰነዘረውን ጥቃት በመቀልበስ የህግ የበላይነትን ለማረጋገጥ ለሰጡት ቆራጥ አመራርና በመከላከያ ኃይላችን ለተገኘው አንጸባራቂ ድል ያለኝን አክብሮትና ምስጋና እገልጻለሁ ጥያቄን እንደሚከተለው አቀርባለሁ አንድ በሀገራችን የተጀመረው ለውጥ ለመቀልበስና ከተሳካላቸውም ኢትዮጵያን ለማፍረስ በህዋትና በተላላኪዎቹ በተደጋጋሚ የተቃጡ የጥፋት ሙከራዎች እንዳሰቡትም ሳይሳኩላቸው የከሸፉ መሆናቸው የሚታወቅ ቢሆንም ከቅርብ ጊዜ ወዲህ በተለያዩ የሀገራችን አካባቢዎች በሰላማዊ ንጹሃን ዜጎቻችን ላይ ጭፍጨፋና ግድያ ሲፈጽሙ ቆይተዋል ክቡር ጠቅላይ ሚኒስትር በህዋት ስም የሚንቀሳቀሱ የጥፋት ኃይሎች ከህገ መንግስታዊ ስርዓት በተጻረረ መልኩና ህጋዊ ስርዓትን በመጣስ በትግራይ ክልል ከመሸጉ በኋላ የሀገሪቷና የህዝባችንን አንድነት የሚፈታተኑ ሙከራዎችን እያደረጉ መሆናቸው እየታወቀ ከዚህም አልፎ ለጦርነት ጭምር ራሳቸውን እንዲያዘጋጁ በቂ ጊዜ እንዲያገኙ ማድረጋችን ተገቢ ነበር ወይ? ሁለተኛ በጽንፈኛውና በስግብግቡ ጁንታ የሀገራችንን ሰላም በማወክ ዳግም የስልጣን ፍላጎትን አሳካሉ በመልቅጀት በሀገራችን ላይ የከፈተው ጦርነት የሀገራችንን ህዝቦች ክፉኛ ያስቆጣ ቢሆንም የህዝቦችን የአብሮነትና የአንድነት እሴቶች ከውስጥም ከውጭም እንዳይሸረሸሩና ከሃዲው ቡድን አጃቢዎቹ በሚነዙት የተዛቡ ወሬዎች ከወዳጅ ሀገሮች ጋር ያለንን የቆየ የዲፕሎማሲ ግንኙነት እንዳይሻክር በመንግስት በኩል ምን ያህል ትኩረት ተሰጥቶ እየተሰራ ነው? ማብራሪያ ቢሰጥ። ሶስተኛ ህወሓት የአሸባሪነት ሴራና ተግባሩ እንዳይታወቅበት በዲሞክራሲና ህብረ ብሔራዊ አንድነት ስም በተለያዩ ዘዴዎች ራሱን ደብቆ ለኢትዮጵያ አንድነትና እድገት ተቆርቋሪ በመምሰል ህዝብን ሲያደናግር ከመቆየቱም በላይ በብሔር ስም ተደራጅቶ በሚንቀሳቀሱ ወይንም በሚታገሉ የፖለቲካ ድርጅቶች ውስጥ ጭምብል ለብሶ ለበርካታ ዓመታት በተለያዩ የሀገራችን አካባቢዎች ላይ እርምጃ ሲወስድና ሲያስወስድ መቆየቱን ለማንም ግልጽ የሆነ መጥቷል። ስለዚህ መንግስት ይህንን ድርጅት በአሸባሪነት ፈርጆ ተገቢውን እርምጃ ለምን አይወስድም? አመሰግናለሁ። እሺ አመሰግናለሁ። በመቀጠል ከምክር ቤት አባላት ለቀረቡ ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል ሰጣለሁ። አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም የተከበራችሁ የምክር ቤት አባላት ለምታነሳቸው ጥያቄዎች ምላሽ እና ማብራሪያ እንድሰጥ እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። የተነሱ ጥያቄዎች አሁን ካለንበት ሁኔታ ጋር በቀጥታ የሚያያዙ ቢሆንም ላለፉት 2 ዓመት ተኩል የለውጥ ጉዞ የሪፎርም ጉዞ የነበረበትን ፈተናና አሁን ያለበትን ደረጃ በተወሰነ ደረጃ ገባ ብሎ መግለጽ የሚጠይቅ ሆኖ አግኝቻለሁ። አብዛኛው ጥያቄ የመንግስትን ቁመና የማድረግ አቅም፣ አገርን ከመፍረስ ዜጎችን ከሞት የመታደግ አቅም ጋር የሚያያዝ ጥያቄ ስለሆነ ይሄ የህልውና ጥያቄ ወደፊትም ለሚገጥመን ፈተና ወሳኝ በመሆኑ በተወሰነ ደረጃ ሁሉንም ባይሆን ከመሰረቱ ምን መልክ እንዳለው ምን እንደሚመስል ለማሳየት ሙከራ አደርጋለሁ። በመጀመሪያ ባለፉት 27 ዓመታት ኢትዮጵያ ውስጥ የነበረውን ግርፋት፣ አፈና፣ ስቃይ እና የህዝቦች የዲሞክራሲና የእኩል ተጠቃሚነት ጥማት በሚመለከት ጊዜው ስጄ ልገልጽ አልፈልግም። የተከበረው ምክር ቤት በደንብ የሚያውቀው ጉዳይ ስለሆነ እንዲሁም የኢትዮጵያ ህዝብም ያለፈበትን ህይወት አልፎ አልፎ የመዘንጋት ችግር ቢኖርም ማስታወስ ስለሚችል እዚያም ገባ ብዬ ጊዜ አልወስድም። ነገር ግን ከለውጥ ዋዜማ 1 ወር 2 ወር ገደማ ትንሽ ጠጋ ብዬ ከመሰረቱ ምን መልክ እንዳለው ሂደቱን ማሳየት አስፈላጊ ይሆናል። ታስታውሱ ከሆነ የዛሬ 2 ዓመት ተኩል ገደማ ለውጥ ከመሆኑ 1 ወር 2 ወር በፊት ጀምሮ ኢትዮጵያ ውስጥ ከፍተኛ የሆኑ ግጭቶች፣ መፈናቀሎች፣ በአንድ ጉድጓድ በርካታ ሰዎች የመቅበር፣ የማስለቀስ፣ የማሳዘን፣ የማስጨነቅ በሮሮ የተሞላ ህዝብና ሀገር የማድረግ ሁኔታ በስፋት ነበር። በለውጥ ዋዜማ ያጋጠመን መፈናቀል በሚሊዮን የሚቆጠር ከመሆኑም በላይ በአንድ ጉድጓድ በርካቶች እንዲቀበሩ አሁን የምናየውን ትሬንድ የሚያሳይ ከአንድ ኮሌጅ የተመረቁ ሰዎች ያኔም ዛሬም የሚያደርጉት መሆኑን የሚያመላክቱ ሊታወሱ የሚገባቸው ባክግራውንዶች ናቸው። በዚያ ጊዜ ውስጥ ብዙ ሮሮ አለ፣ ብዙ ጭንቀት አለ። እንደ ታክቲክ የተወሰደው ህዝቡን በማስጨነቅ እና በገፍ በማሰር በርከት ያሉ ሰዎች በገፍ በማሰር ነገሩን ለማፈን ለማስታገስ ሙከራ ሲደረግ ነበር። ለምሳሌ የኢሬቻ በዓል ሲከበር የኢትዮጵያን ደህንነት እንዲያስከብር የተቋቋመው ተቋም በርከት ያሉ የኦነግ ባንዲራዎች ያሳተምና የፈለገውን ሰው አስይዞ ኢሬቻው ከገባ በኋላ ያሻውን ለመግደል ያሻውን ለማሰር ያሸባይ ድርጊት ባንዲራ ብሎ ይተቀመጣል። ሌላም ቦታ ኮኮብ የሌለውን ባንዲራ ያዛችሁ በማለት በጣም በርካታ ሰዎች ያስራል፣ ያንገላታል፣ ያስጨንቃል፣ ያፍናል። ይሄ ጉዳይ ህዝብ ለለውጥ የነበረውን ፍላጎት ህዝብ በኢትዮጵያ ውስጥ ያለው አስተዳደር መልክና አሰራር እንዲቀይር የነበረው መሻት ሊያስቆም የሚችል አልነበረም። ያም በመሆኑ ከለውጡ ጥቂት ቀደም ብሎ የመፈንቅለ መንግስት ውይይቶችና ድርድሮች ነበሩ። ያ የመፈንቅለ መንግስት ድርድር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሰሙ እኔ እኮ እዚህ ያለሁት ለማገልገል ነው፣ መፈንቅለ መንግስት አያስፈልግም፣ ኃይለማርያም አያስፈልግም የምትሉ ከሆነ ማንኛውም ሰዓት ስልጣኔን ለመልቀቅ ዝግጁ ስለሆንኩ ምን ያደርጋል የሚል ሐሳብ በግልጽ ይህንን ጉዳይ ከሚመክሩ ሰዎች ጋር አንስተው ተወያይተው ነበር። ሌሎቻችን ደግሞ መፈንቅለ መንግስት እንዴት ይባላል? ይሄ መፈንቅለ ሰው ነው የሚባል እንጂ መንግስቶች እንዴት ራሳቸውን ይፈነቅላሉ? መንግስት ማለት ኢትዮጵያ ውስጥ መከላከያ ነው፣ መንግስት ማለት ደህንነት ነው። መንግስት ራሱ እንዴት ይፈነቅላል? ራሱ ይመራውን ሀገር መፈንቅለ ሰው ነው የሚሆነው። መፈንቅለ ሰው ደግሞ ብዙ ማቀድ መወያየት አያስፈልገውም፣ በቀላሉ መፈጸም ይቻላል የሚል ሐሳቦች ሲነሱ በመካከላቸው ሐሳቡን የማይደግፉ ግለሰቦችም በመኖራቸው የመፈንቅለ መንግስቱ ሐሳብ ቀርቶ ጠቅላይ ሚኒስትር ኃይለማርያም ስልጣናቸውን ሲለቁ ስለሚያስቀምጡት ግለሰብ ማሰብ ተጀመረ። ጠቅላይ ሚኒስትር ኃይለማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ ፖቴንሻል ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች አክቲቭ ሰርቪላንስ ማድረግ ጀመሩ። አክቲቭ ሰርቪላንስ ማለት የደህንነት ተቋማት እኛ ሳናቅ ተደብቀው እኛን መከታተል ሳይሆን እያወቅን፣ ለምሳሌ እኔ ከቤቴ ስወጣ በሬ ላይ መኪና ቆሞ ይጠብቀኛል፣ እስከ ቢሮ ይከተለኛል። በመንቀሳቀስበት ቦታ ሁሉ በተደበቀ መንገድ ሳይሆን በግልጽ ክትትል ይደረጋል፣ በኔም በሌሎች ጓዶች። ይሄን በወቅቱ በመድረክ አንስተው ነበር። ብዙ መጨነቅ አያስፈልግም፣ ለኛ ነዳጅ አታባክኑ፣ ጊዜ አታባክኑ፣ ሀገር የሚያስጨንቅ በጣም ብዙ ጉዳዮች አሉ የሚል ሐሳብ አንስተን ነበር። ግን በዚህ አልቆመም፣ ውጠራ ነበር። ለምሳሌ በኦሮሚያ መስሪያ ቤት በፕሬዝዳንት ቢሮና በኦሮሚያ የኦህዴድ ጽህፈት ቤት ቢሮ እኔ በነበርኩበት አካባቢ ያሉ ፎቆች በሙሉ በብሬን ተወጥረዋል። በሚታይ ማለት ነው። በማንኛውም ሰዓት ልንገላችሁ እንችላለን፣ እረፉ የሚል ሜሴጅ ለማስተላለፍ በግልጽ ነው። በሮቻችን ላይ መኪናዎች አሉ፣ ፓትሮሎች አሉ። አካባቢያችን ላይ ያሉ ፎቆች በሙሉ ተወጥረዋል። በዚያ ጊዜ ጥቂት ሰዎች ተመካክረን በማንኛውም ሰዓት ግድያ ሊያጋጥም ስለሚችል የተጀመረው ትግል እንዳይቋረጥ ልክኛ እንደታሰር እንደተገደል ታሳቢ አድርገን ቪዲዮ ተቀረጸን። ለኢትዮጵያ ህዝብ ትግሉ እንደዚህ ነው፣ እኛን ቢያፈኑንም ትግሉ እንዳይቋረጥ፣ እኛን ቢገሉንም እንዳይቋረጥ የሚል ዝርዝር ቪዲዮ ተቀረጸን። ተቀርጸን ቪዲዮዎቻችንን ሰዎች ጋር አስቀመጥን። እኛ ስንታሰር ወይ ስንገደል አውቶማቲካሊ ለህዝቡ ቪዲዮውን አውጡት በሚል በጽሁፍም እንደዚሁ አንዳንድ መረጃዎች አዘጋጀን። በማንኛውም ሰዓት አደጋ ሊያጋጥም እንደሚችል ግልጽ ስለነበረ ከሰርቪላንሱ በኋላ በኢህአዴግ አመራሮች ይሄን ጉዳይ አንስተን ውይይት ሲደረግ አንድ ስቴፕ ገፋ አድርገው የእስር ትዕዛዝ አወጡብን። ልንመረጥ 10 ቀን 5 ቀን ሲቀረን እንድንታሰር ትዕዛዝ ወጥቶ ነበር። ማዘዣ ወጥቷል፣ ተጽፏል። ይሄ ሁሉ በዚህ ኃይል የማይፈልገውን የማይፈልጉ ለሰዎች ማስቆምና ሌላ መንግስት የሚመስል ግን መንግስት ያልሆነ አካል ማስቀመጥ ነው ፍላጎቱ። ይሄ በርግጥ የተቀናጀ የትግል ስልት ስለነበረ ምንከተለው ብዙዎች በኋላ ለውጡን የመሩ ሰዎች ጉዳዩን በቅርበት ይከታተሉ ስለነበረ አብዛኛው ጉዳይ የሚሳካ አልነበረ። ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም በውስጣቸው ለውጥ እንዲመጣና ለውጡ እንዲፋፋም ፍላጎት ስለነበራቸው ብቻም ሳይሆን እዚያና እዚህ የሚመላለሱ ሰዎችም ስለነበሩ እኛ መስማት የሚፈልጉትን መረጃ እየላክንላቸው ምን ያሰቡ እንዳሉ ደሞ ያወቅን እንድንዘጋጅ እድል ሚሰጥ ነበር። መሐል ላይ የሚዋሉ ሰዎች ተነበሩ። ይሄን ይዘን ወደ ምርጫ ስንገባ የመጀመሪያው የኢህአዴግ ሊቀመንበር ምርጫ በኢህአዴግ ታሪክ ታይቶ በማይታወቅ ሁኔታ ለሳምንታት ብሬን ዎሽ ለማድረግ ሰውን መልክ ለማስያዝ ቅርጽ ለማስያዝ ግምገማ ሲባል ሲጀመር ሲበተን ስንሰበሰብ ስንበተን ሚጨበጥ ነገር ሳንስ ከቆየን በኋላ ምርጫውን ያደረግንበት ዕለት ሙሉ ቀን በምርጫ ክራይቴሪያ ላይ ስንወያይ ውለን እስከ ሌት አጋማሽ ድረስ ያው እንደሰማችሁት እጅግ አጨቃጫቂ ካሁኑ ጦርነት ያልተናነሰ የተደራጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትን በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4 ሰዓት ተኩል አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ። ያ ከመሆኑ በፊት እኛ ማንፈልጋቸው ሰዎች አይመጡም it is in our dead body በመቃብራችን ላይ ብቻ ነው የሚፈጸመው ብሎ በግልጽ ይፎክሩ ነበር። በየመሸታ ቤቱ ሚስጥር አልነበረም። ይሄንን ካደረጉ በኋላ በፖለቲካው መድረክ የመጀመሪያው ያልተጠበቀ አደገኛ ሽንፈት አጋጠማቸው። ይህ እንዲሆን በወቅቱ ለውጥ የሚፈልጉ ኢህአዴግ ምክር ቤት አባላት ግንባር ቀደም ሚና ተጫውተዋል። በመጋቢት አንድ ሰው ለማስመረጥ ያን ያክል ፈተና የነበረበት ኢህአዴግ ምክር ቤት ጭቅጭቅ ከ3 4 ወር በኋላ አዋሳ ላይ ስንገናኝ እንግዲህ በ4 ወር መቼም በዚያ ልክ የሰው አስተሳሰብ አይቀየርም። በ4 ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ ድምጽ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀር 100% ድምጽ ሰጥቶ መረጠ። ይሄ ኃይል በ4 ወር ውስጥ ተቀይሮ ማለት ነው። ያቺ አንድ ድምጽ የኔ ነበረች። 3 ተጠቁመናል። እኔ ራሴን ትቼ ጓደኞቼን መረጥኩ። ከዚያ ውጭ 100% ድምጽ ሰጠ። ምን ማለት ነው? ይሄ ከ3 ወር በፊት ያን የሚያክል ሁከት ያን የሚያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው እንጂ ትንሽም ቢሆን ኡነታ ቢኖረው ኖሮ ከ3 ወር በኋላ በዚያ መልክ ያመራር ሽግሽግ ሲደረግ ድምጽ ሊሰጥ ያስቸግራል። ይሄን አንድ እንደ ባክግራውንድ የተከበረው ምክር ቤት እንዲገነዘብ ፈልጋለሁ። ሁለተኛው ለውጥ ከሆነ በኋላና የሪፎርም ኃይሉ ወደ ስልጣን ከመጣ በኋላ ራሱ የሪፎርም ኃይሉም በነበረበት ጫና የግድያ ሙከራ የአሰራ ፍላጎት ሰርቪላንስ በመሳሰሉት በግሉ የተበደለ በመሆኑ የኢትዮጵያ ህዝብ እንደ ህዝብ የተጨቆነ የተገፋ በመሆኑ ከፍተኛ የጥላቻ ስሜት የመገፋፋት ስሜት የነበረበት ወቅት ስለሆነ በዚያ ሁኔታ ውስጥ በኢትዮጵያ ታሪክ በተለመደው መንገድ የመንግስት ለውጥ የምናደርግ ከሆነ እንጠፋፋለን። ማንፈልገው ኃይል በበቂ የታጠቀ ሌላው ግን የተበደለና በደልና ግፍ የሚጠላ ነገር ግን ያልተደራጀ ትጥቅ የሌለው በመሆኑ ከፍተኛ የሆነ የህዝብ ልቂት ያጋጥማል ምንም ትርጥር የለውም ያንድ አይሆን የተረክ ለውጥ እናርግ የከረረ ጥላቻ ይዘን ከታጠቀ ኃይል ጋር የሚደረግ ጭቅጭቅ ንትርክ ወደ ከፋ ደረጃ ሊወስድ ስለሚችል የተረክ ለውጥ አድርገን እነዚህን ሰዎች ስላጠፋችሁ እናጥፋችሁ አንበላቸው አንድ ሰው በደሉ የደረሰበት ማዓት በሁለት መንገድ ሊሽር ይችላል አንድም በይቅርታ አልያም በፍትህ ወይም በበቀል እኛ በይቅርታ በደሎቻችንን ረስተን በመደመር በወንድማማችነት በፍቅር በይቅርታ እንሻገር ያለፈውን በደል እንተው ይቅራል ያለፈውን በደል ካነሳን እግሩ የተቆረጠ አለ ጥፍሩ የተነቀለ አለ አባት ያጣ አለ እናት ያጣች አለች በመንግስት ምሬት ተሰደው በየባህር የቀሩ ሰዎች አሉ ይሄ ሁሉ በደለኛ በየአካባቢው የበቀል እርምጃ ከወሰደ መተላለቅ ስለይመጣ በደሉን አፍነን እርቅ ሰላም ፍቅር እንዲኖር ብንሰራ ይሻላል የመጠፋፋት ፖለቲካ አልተቀመንም በየመንግስታት ሲቀየሩ ከዜሮ መጀመር ኢትዮጵያን ወደ ኋላ ያስቀራት ነው ይቅር ብለን በብዙ መድረኮች በብዙ መንገድ ለህዝባችንም ለዚህ ኃይልም ገለጸ ይሄንን ካልነ በኋላ ቀጣይ ስራ መሆን ያለበት በሁሉም ለሁሉም ከሁሉም የሆነ ሀገረ መንግስትን ገንባ በሁሉም ስንል እያንዳንዱ ሰው ጠጠር ኮንትሪቢዩት የሚያደርግበት ለሁሉም ስንል ተጠቃሚና የማይጠቀም ባለቤትና ባዕድ ጎረቤትና ዋነኛ የሚባል ሳይኖር ሁሉም በኩል የሚሳተፍበት ይሁን ለሁሉ ስንል ደግሞ ሁሉም የሚገለገልበትም ይሁን እኩል ይሄን ሀገረ መንግስት እንገንባ የሚል ጥያቄ ስናነሳ ይሄ ስብከት ነው ሰባኪዎች ናችሁ ሀገር መምራት በስብከት አይቻልም ሀገር መምራት እንደኛ ፍለፊት የምንለውን ይያል ከኋላ ማፋጀት ካልሆነ በስተቀር ስለ ፍቅርና ስለ መደመር እየተናገሩ ሀገር መምራት አይቻልም አሉ መንግስት ደካማ ነው ደካማ መንግስት ነው በርግጥ መንግስት ደካማ ነው መንግስት ማለት የግለሰቦች የግል ብቃት የግለሰቦች የግል ዕውቀት ማለት ሳይሆን የተቋማት ጥንካሬ ማለት ነው ተቋሙን እንዳልሆነ አድርገ ከሰራ በኋላ መንግስት ደካማ ነው የሚል ክስ እንብዛም ውሃም ይቋጥር አይደለም ተቋም የሌለው ማንኛውም መንግስት ደካማ ነው ግለሰቦች ምንም ቢሆኑ ምን ማለት ነው በዚህ መንገድ የነበረው ሁኔታ ለመቀየር የነበረው ፍላጎት እንብዛም ተቀባይነት አላገኘም ከዚህ ጋር ተያይዞ የተከበረው ምክር ቤት በጣም ብዙ የፖለቲካ ሰዎች የሚዲያ ሰዎች ለምን ቀድሞ እርምጃ አልተወሰደም አልዘገየንም ወይ እርምጃ ባለመወሰዱ ዋጋ አልከፈልንም ወይ ቀድሞ እርምጃ መውሰድ ይቻላል ነበርም ወይ የሚል ጥያቄዎች ይነሳሉ ይሄ ጉዳይ በመፈለግና በማድረግ መካከል ያለን ልዩነት ካለመገንዘብ የሚመጣ ነው መሻት ይቻላል ማለም ይቻላል መፈለግ ይቻላል ያን መከወን ደግሞ ብቃት ይፈልጋል ብቃት ማለት ተቋማዊ ብቃት ይፈልጋል የኢትዮጵያ ቀንደኛ የፖለቲካ ችግር የገዢውም የሚፎካከሩም ፓርቲዎች ወይም የፖለቲካ ሰዎች ዋነኛው ችግር አንድን ነገር ከማድረጋችን በፊት ጥንቅቅ ያለ የኃይል አስተላለፍ ትንተና ማድረግ አለመቻል አንድ መንግስት አንድ ፓርቲ በገባባቸው ማንኛውም ስራዎች ውስጥ አሸናፊ ሆኖ እንዲወጣ የሚያደርገው በቂ የሆነ በእውቀት ላይ ተመሰረተ በእውነተኛ ዳታ ግብአትነት ላይ ተመሰረተ የኃይል አስተላለፍ ትንተና ያስፈልጋል በውስጥ ያለው ኃይል ምን ይመስላል? በውጭ ያለው ኃይል ምን ይመስላል? ይሄ ኃይል ውስጥ ግጭት ይፈጠር ምን አይነት ሽንፈት ምን አይነት ድል ሊያጋጥም ይችላል ብሎ መተንተን በእጅጉ ያስፈልጋል። የኃይል አስተላለፍ ትንተና ስለማይሰራ ሰው ይነሳና በሶስት ወር መንግስት ሆናለሁ ይላል። መንግስት ለመሆን ጠላትን በትክክል ማወቅ፣ ራስን ማወቅ፣ የጠላትን የማድረግ አቅም መለየት፣ የራስን አቅም መለየት፣ እንዴት ጠላትን ማዳከም እንደምትችልና ማሸነፍ እንደምትችል ማወቅ ይፈልጋል። ዝም ብሎ ሰብሰብ ብሎ ፓርቲ ነን እናሸንፋለን 6 ወር መንግስት ነን ማለት ምኞት ነው። ለዚህ ነው ባለፉት 40 ዓመታት ብዙ ፓርቲዎች ኢትዮጵያ ውስጥ እየተፈጠሩ ማሸነፍ ያልቻሉት። የኃይል አስተላለፍ ትንተና በደንብ ካልተሰራ በስተቀር ድል የምንመኘው እንጂ የምናረጋግጠው የምንጨብጠው አይሆንም። ከዚህ ተጨማሪ የሁኔታ ትንተና ያስፈልጋል። ምንድነው ያለው ሁኔታ? መንግስት የሚባለው አካል ምን ይመስላል? ተቃዋሚ የሚባለው አካል ምን ይመስላል? አካባቢ ሀገራት ምን ይመስላሉ? እዚህ ውስጥ ምን አይነት ኦፕሬሽን ብናካሄድ ስኬታማ ልንሆን እንችላለን ተብሎ የሁኔታ ትንተና ይሰራል። እነዚህን ጉዳይ በዝርዝር የተገነዘበ ሰው እርምጃው ዘገየ የሚል ጥያቄ አያነሳም። ለምን ያላችሁ እንደሆነ እኔ በግሌ እንኳን ሀገሬን እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ፖዚሽን ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በህገ መንግስቱ መሰረት ሀገር አገልግል ብላችሁ ሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ 3 ግለሰቦች በጥበቃ ስራ ላይ የነበሩ 3 ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ ማልችል ሰውዬን ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ መስራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ አስወጥተው የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር መቅረጫ ቢኖር ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን ካውንተር ሰርቪላንስ አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጧት ጧት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ለዚህ በስልክም ልናገር አልችልም፣ አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጧት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የሚችልበት ፖዚሽን ላይ ዙሪያውን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የሥራ ድርሻቸው ምንድነው? ከህግ ውጪ ከአዋጅ ውጪ ስፔሻል ወታደሮች አሉት። ስፔሻል ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም፣ ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ሕዝብ የተሰጠኝን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው የታካየን በኋላ ይሄ ቤት እስር ቤት ነው፣ እዚህ ተቀምጠን በቲቪ የወጣን ጠቅላይ ሚኒስትር መሆን አንችልም፣ ስራ ይፈልጋል፣ ሪስክ አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር ለጥወሳ የተሰራው እንደ ጠቅላይ ሚኒስተር ሳይሆን በእስር ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው ይመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳው ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር በተለይ ከምክትል ጠቅላይ ሚኒስተሩ ጋር ህዝቡ ይሄን ይፈልጋል እኛ ያለንበት ሁኔታ ይሄን ይመስላል ሐሳቦች ማሰብ መጻፍ እንችላለን ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሐሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው እንዴት አድርገን ነው ህዝቡ የሚጠብቀውን ለውጥ ልናመጣ የምንችለው የሚል ጥያቄዎች አንስተን ተነጋግረን ሳንዱች አፕሮች እንከተል ይሄን ስራ አስፈጻሚ ምናምኑን ለጊዜው እንተውና ከላይ ሐሳብን ላይ ከታች ህዝባችን እንዲገነዘብ እናድርግ መሐል ላይ ያለውን አመራር በዚህ ይያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ ምንችልበት መንገድ እንፍጠር ብለን ተስማማን ይሄ በጣም ፈጣን ነገር ነው ነገራችሁ በየቀኑ የሚደረግ ነገር በዚሁ አግባብ ህዝባችን ጋር እንገናኝ ህዝቡን አድምጥ ለህዝብ ሐሳባችንን እንሽጥ ህዝቡ ወታደራችን ይሁን ጠባቂያችን ይሁን ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን እኛ ደግሞ በደፍረት ወደ ህዝብ እየወጣን ሐሳቦቻችንን ለህዝብ እናካፍላል ይሄን ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰነው ወደ ሶማሌ ክልል የወሰንበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው በሶማሌ ክልል ነበር የሰለጠነ ከ30,000 በላይ የታጠቀ ልዩ ኃይል ተደራጅቶ ከላይ እስከ ታች ተቀናይቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው ታርጌት በዚያ ክልል ነው የሚሰራው ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ ሶማሌ ክልል መሄድ አትችልም አለኝ ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም መሄድ አትችልም ተባለ አንደኛ እንዳጋጣሚ ሆኖ መረጃ እንዴት ፋብሪኬት እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ ነው ጀምረው እንደዚህ ጉዳይ ያለ ሳይሆን አትሄድም ብሎ ይወስንና ለምን ስል ነው ጀስቲፊኬሽኑ አልሸባብ ሊገልህ የሚለው እና መልሴ የነበረው ሁለት ነገር ነው አንደኛ አትወስን ለውሳኔ የሚያበቃ መረጃ አምጣ ሁለተኛ ዋናውን ነገር ሰርተሃል እኮ ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው ትልቅ ስራ እየሰራው እንዳይገለኝ ተከላከለ እኔ ደግሞ ስራ ያለ ስራ ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል አሁን ስላወቅ ይሄን ኃይል ተከላከልና እኔ ስራ ያለ ስራ ብዬ ሶማሌ ሄድኩ ሶማሌ ክልል ጥሩ ጊዜ ነበር እንደምታስታውሱት ከህዝብ ጋር ተወያየን መጣን ከሶማሌ ክልል ስመጣ ሁለተኛው ጉዞ ወደ መቀሌ ነበር የትግራይ ህዝብን በለውጡ በነበረው ሁኔታ እንደማንኛውም የኢትዮጵያ ህዝብ የተጎዳ ህዝብ ነው ነገር ግን አድናጋሪ ነገሮች ሊፈጠሩ ስለሚችሉ ህዝቡን ቀረብ ብለን በራሱ ቋንቋ ያለንን ቅርበት ብናሳይ መልካም ነው ብለን ወደ ትግራይ ክልል ሄድን በርግጥ ትግራይ ሲሄድ ሊገልህ የተዘጋጀ ኃይል አለ አልተባልኩም ሄጄ ከተወያየን በኋላ በጁንታ ኃይል በጣም ከፍተኛ ድንጋጤ ፈጠረበት ሶማሌ ያልተጠበቀ ነገር ተፈጠረ የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሐሳብ ገና ገባቸው ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል ከቁጥጥራችን ይወጣል የሚል ውይይት አደረጉ ቀጥሎ ጉዞ አምቦ ነበር የሚሄደው አምቦ ላይ ጠበቅ ተብሎ አትሄድም ኦነግ ይገልሃል ተባለ Ani tak lama Mister Kamone ka anwar bafit ambo hijj, way mandur bataj. Inda min nashenif, lama shenif inda min taqil. Inna hazu min maraginda labbat ya wayayot watano. Bandur giziyust no. Miguel hail silalla tirim itabalkut. Kaziya gabbany. Miguelling onag miguelling al shabab sayhon. Miguelling baguya ya al hail monus la gabbany. Tabbaqaun ba leloch hailoch techamari rif tabbaqa. Did the Gadrigan, Ambohid Ambundam Tastausu that Am Trugzenabaran Cambus in the Meles were the Bahadar Nagonder Ekersenis Yakamant Committee Yolkait Committee Mibalu Yaneka Kamanta Gatastausu Konich Groshnabaru Ligalu Ekut Izoal Kurumba Jachilai Silale Atirim Tavala Yamaraka de la Mararoch. Zell loans around this rather gun hidden. Kaden Buhalagan and foul ragatan. Maiden Nazman Nagar Sahon, Yolkite Committee Balonena, Ye Command Committee Balon, and Nagagern. Toya Yankanasugar. Kanasugar's in the way, Benyana, Bedenatak Amat Makakal, Yallo Luginet, Kamita Bukutakara, Alaman Nagagar. ስልክ አለመ ደዋወል ተጀመረ ማለት ነው የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ ከዚህ በኋላ በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢ በተወሰነ ደረጃ ስላነጋገርን የህዝቡን ስሜት ስላወቅን ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር ያሳየን መሄድ አለብን በሚል እንደምታስተውሱት በየቀኑ በሰበር ዜና እንትና ተፈታ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ እነዚህ ውሳኔዎች እየተወሰኑ ሄደው ሁለት ሶስት ቦታ ቻሌንጅ ገጠመን አንደኛው በዚያው ሰሞን የተፈቱ የፖለቲከኛ አስረኞች ከወጡ ከአራት አምስት ቀን በኋላ አዲስ አበባ ላይ እንደ ስብሰባ ነገር አድርገው ኮኮብ የሌለውን ልሙጡን ባንድራ ይዛቸዋል ተብሎ ተመልሰው እስር ቤት ገቡ ሳምንት አልሞላቸውም ከተፈቱ ተፈተው ብዙም ሳይቆዩ እስር ቤት ገቡ አይ ፍቷቸው ትክክል አይደለም ይሄ ባንድራ ይዛቸዋል ብለን ሰው ያሰር ለውጥ እናመጣ አንችልም የሚል ጉዳይ አጨቃጫቂ ሆነ ተጨቃጨቅን ነገር ግን ተፈቱ ቀጥሎ አታ አንደርጓቸው ጽጌ ይፈቱ የሚል ጥያቄ ሲመጣ ከፍተኛ ግጭት ጦርነት ተፈጠረ አንደርጓቸው ጽጌ አገር የሚፈነቀል እንደዚህ ሆነ በሞት ፍርደኛ የሆነ ሰው ሊፈታ አይችልም የሚል ጠንከር ያለ እስከዚህ ጊዜ ድረስ ጠቅላይ ሚኒስትሩ ማንዱን አይታወቅም ጠቅላይ ሚኒስትሩ ያዛል የደህንነት ሹሞች አይቻልም ይላል ከህግ ጋር አያይዘው ህገ መንግስት አዋጅ የሚል ጉዳይ ስላነሱ አቃቢ ህግ ከህግ አንፃር ክፍተት እንዳይፈጠር የቤት ስራውን እንዲሰራ ካደረገን በኋላ አንደርጋቸው ጽጌ እንዲፈቱ ሲደረግ ግልጽ በሆነ መንገድ ከተራ ክርክርና ጭቅጭቅ ያለፈ ወያንተ ወይኛ ወደሚል ከረር ያለ ጸቡስ ገባን ማለት ነው ጸቡስ ስንገባ ይሄን ሁኔታ ይዘን መቀጠል አንችልም የደህንነት አመራሮች መንግስታት ትላልቅ መንግስታት የራሳቸው ወታደር ያላቸው የራሳቸው ሚዲያ ያላቸው የራሳቸው በጣም ብዙ የሚያንቀሳቀሱ ሀብት ያላቸው ኃይሎች እያሉ አብሮ መቀጠል ስለማይቻል ማንሳት ያስፈልጋል የሚል ውሳኔ ወሰነን ማጥናት ጀመር መከላከያ ላይ ብቻ እናርገው እርምጃው ወይስ ደህነት ላይ ብቻ እናርገው ሁለቱ ላይ ካደረግንስ ምን አደጋለሁ የሚል ጉዳይ ስናጠና በአንዳንድ አገራት በአንድ ጊዜ የደህነት ሹምና ኢታማጆር ሹም አንስተው ለብዙ ልቂት የተዳረጉ የአፍሪካ አገራት አሉ ታሪክ የሚያሳየው ጉዳይ ስለነበረ ያን ለማስቀረት የሚቻለውን ጥናት ካዘጋጀን ከተወያየን በኋላ የመጨረሻው የግድ ማድረግ ያለብን በመንግስት ውስጥ ያሉ መንግስታትን ማንሳት እና ተቋማት ብቻ መሆን አለባቸው የሚል ውሳኔ ነበር እዚህ ላይ በግልጽ ሳልጠቅስም ማላልፈው የወቅቱ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ሳሞራ በንጽጽር መፈንቅለ መንግስቱም እንዳይካሄድ ተቃውሞ ይቆሙ ነበሩ ለውጡ ከመጣ በኋላ ሰፋፊ ድጋፍ እና የትብብር መንፈስ ያሳዩ ነበር ይሄ ግልጽ ነው ሚካድ መታል ነበር ነገር ግን ተባባሪም ቢሆኑ ተቋሞቹን ለመቀየር ያለን ፍላጎት ችግር ስላለበት እሳቸውን አክብረን ሸልመን አመስግነን በጥረታ እንዲገለሉ ማድረግ ሌሎቹ ላይም እንደዚህ እርምጃ መውሰድ ያስፈልጋል በሚል በአንድ ጊዜ ጠቅላይ